فتاوى قطر سوست بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته እንደምን አላችሁ እንደምን ከረማችሁልኝ ውድና የተከበራችሁ የሑረልዒን የሱና ሚዲያ የዩቱብ ቻናል ቤተሰቦቻችን እንደምን አላችሁልኝ እንደምን ከረማችሁልኝ እንሻላ ይህ ሳምንታዊ የፈተዋ ፕሮግራማችን እንሻላ ለቤታችን እንግዲህ አዲስ የሆናችሁ ቤተሰቦቻችን አህለን ወሰህለን እንኳን ደና መጣችሁ ለማለት ትፈልጋለሁ እስካሁን እንግዲህ የቻናላችን ቤተሰብ ያልሆናችሁ እህቶቻችን ወንድሞቻችን ካላችሁ ሰብስክራይብ በተኗን በመጫን የሁሌም የሑረልዒን የሱና ሚዲያ ቋሚ አባላት መሆን ትችላላችሁ ማለት ነው እንሻላ እንዲሁም ከጎን ያለችው የደወል ምልክቷን በመጫን ሁሌም ስልካችሁ ላይ ኖቲፊኬሽን ወይም ማስታወሻ መልእክት ይመጣላቸዋል ማለት ነው እኛ ምንለቃቸው ትምህርቶች ወዲያው እንዲያሳውቋችሁ ከፈለጋችሁ ማለት ነው ለእህት ወንድሞቻችን ሸር አድርጉ ኮሜንቶች ካሏችሁ እንሻላ በደስታ እንቀበላለን ማለት ነው ዛሬ እንግዲህ ያው ይህ ሳምንት በነቢዩ ለ ሰላቱ ወሰላም ውዴታ ስም በመላው ዓለም አንድ ትልቅ ቢድዓ በከፍተኛ ሁኔታ የሚሰራበት ሳምንት ላይ ያለነው ያለ ነው እንግዲህ ሁላችሁም እንደምንታውቁት መውሊድ የተባለ ስልምናን የማይወክል ትልቅ የቢዳዓ ተግባር በዚህ ሳምንት እንግዲህ በመላው ዓለም የሚተገበር ክብረ በዓል እንኳን አንለውም ሐቂቃ ያው ውርደተ በዓል ነው ሰው ነቢዩ ለ ሰላት ወሰላም ያዘዙትን ትቶ ሐዲሱን ቁርአኑን ወደ ጎን በመተው በቢድ የሚጨማለቅበት ሳምንት ስለሆነ የውርደት ሳምንት ነው ይሄ የካፊሮች ሱናም ነው እንሻ ሁላችሁም እንደምንታውቁት ማለት ነው እነሱ ክሪስማስ እያሉ የክርስቶስ የልደት ቀን በሚል ያከብሩታልና የዒሳን ማለት ነው የአስልምናን አይወክልም የነሷራ የካሃዲዎች በዓል ነው ያንን በተመሳሰለ መልኩ ደግሞ የነቢዩን ለ ሰላቱ ወሰላም የልደት በዓል አከብራለሁ ብሎ መነሳት በሸሪዐችን የለም ማለት ነው ዛሬ እንግዲህ ይዜ የመጣሁት የፈተዋ ነጥቤ የመውሊድ ድግሶችን መካፈልና ምግቦችን መብላት በተመለከተ ነው በተለይ በዋናነት የዛሬው ዳሰሳ ነጥቤ ለመውሊድ የታረደን ስጋ መብላት ስጋ ሊሆን ይችላል ሌሎች የምግብ አይነቶች የሚዘጋጁ ልዩ ልዩ የምግብ አይነቶች አሉና እነዚያን መመገብ ሑክሙ ምንድን ነው እንደ እስልምና ይህንን ሁላችንም በደንብ አውቀ ነው ሸሪዓችን በዚህ ጉዳይ ላይ ምን አስቀምጧል ብለን ትክክለኛውን እውቀት እንድንይዝ ይፈለጋልና በተቻለ መጠን እንግዲህ እንሻላ ሁላችንም ይህን ፈተዋ ተግባራዊ ማድረግ ይገባናል ነው የመጀመሪያው ማ ሑክሙ መን የቁሉ ኢነሁ ሙስሊሙን ብልቀውሊ ፈቀጥ ወሁወ መዓ አህሊ ልቢድዒ ወሽርኪ ብፍዕልሂ ይሄ ዋናው መነሻው በመጀመሪያ ይሄ ነጥብ ነው ከሙስሊሞች ጋር ነኝ እኔ ሙስሊም ነኝ እያለ በመላሱ ስራ ነገሩ ግን አጠቃላይ የሚያከናውነው በተግባር የሚገለጸው ግን ከሽርክና ከቢዳዓ ጋር የሚተባበር ሰው ምንድን ነው ህክሙ በተለይ በተለይ አሁን በዚህ በመውሊድ ሰዓት ላይ እኔ ሙስሊም ነኝ እኔ ነቢዩ ለ ሰላቱ ወሰላም ተከታይ ነኝ ይላል ነገር ግን በተጨባጭ ሲታይ አብዛኛው ሰው በተለይ መውሊድ አክባሪው ቀብር አምላኪ ተለያዩ ሽርክና ቢዳዓ ተግባራቶች ላይ የሚወድቅ ነው ነገር ግን በምላሱ እኔ ሙስሊም ነኝ እያለ ብዙ የሚለፈልፍ ሰው አለ ና የኩኑ ሙስሊመን ሐቂቀተን ይሄ ሰው እንደው በትክክል ሙስሊም ነው ወይ የሚል ፈተዋ ተቀምጧል ማለት ነው እንዲሁም ይሄ ሰው የሚያርደውንስ መብላት እንዴት ይታያል ቁል ኢነ ሰላቲ ወኑስኪ ወመሕያየ ወመማቲ ልላህ ረቢ አለሚን እርድ አንድ ዒባዳ ነው አንድ የዒባዳ ዘርፍ ዒባዳ አይነት ነው እያንዳንዱ እርዳችን ለአላህ ስብሓንሁ ወተዓላ ብቻ እና ብቻ መሆን አለበት ከዚ ጋር ተያይዞ እንግዲህ በተለይ ለመውሊድ የሚታረዱ እርዶች ብዙ ጊዜ ከሽርክ ጋር የተያዙ እርዶች ናቸው ሾሆቹ ልጅ ሊሰጡኝ ይሄን ሊያሳኩልኝ እንዲህ ሊያደርጉልኝ ከባልና ከሚስቴ ጋር እንዳልፋታ ከባሌ ጋር ሁሌ አብረው ልታቆዩኝ ልጅ ልሰጡኝ ልጄ እንዲህ ልታደርጉልኝ የማይሳሉት ስለት የለም ቤተሰቦች በተለይ የገጠር ሰዎች ፍየል በግዬ ሳቡ ነው ወስደው እዚያ መውሊድ ቦታ ላይ ሽርክ የሚያጋሩት እነዚያ ለሽርክ ተግባር የመጡ እንስሳቶች ናቸው ተሰብስበው ታርደው መውሪል ሊካፈል የመጣው ህብረተሰብ የሚመገባቸው አስላቸው ገና ከቤታቸው ሲወጡ እንስሳቶቹ ለሽርክ ንያ ተደርጎባቸው ሸሆቹን ይሄንን እጀባለሁ ይሄን እሰጣለሁኝ ልጅ ልሰጡኝ ጤና ልትመልሱልኝ መልሱልኝ በእኔ ላይ አደጋ ላይ እመጣብኝ ብለው ነው የገጠርናት አባቶቻችን አምጥተው እዚያ ሽርክ ቦታ ላይ ለመውሊድ አክተሮቹ እንግዲህ አክተርን በላቸው። የመውሊድ አክተሮች ተዋናዮች አሉ ለእነርሱ የሚሰጡት ማለት ነው ሲጀመር ይህ ሽርክ ተግባርን ተላብሶ የመጣ ሀድያ ነው ማለት ነው ስለዚህ አልጅነቱ ዳኢማ እናውቃለን እንግዲህ የሳዑዲ የፈተዋ ኮሚቴ አለ እና ኢንሻ ይህ ታላቅ የፈተዋ የዒልም የምርምር ኮሚቴ እንግዲህ ፈተወን ልጅነቱ ዳኢማ ሊልቦሑሲል ዕልምየቲ ወልኢፍታ የተባለ ኮሚቴ አለ እጅግ በጣም ትልቅ ኮሚቴ ዓለምን ከቢድዓ ከሽርክ እየጠበቀ ያለ ትልቅ በቁርአንና በሐዲስ ሰለፎቻችን መንገድ ተከትሎ በተጠና በእርጋታ እንዲሁ በስሜትና በሙቀት ሳይሆን ዒልምን መሰረት አድርገው ፈተዋ የሚሰጡ ዑለሞቻችን አሉና እነሱ እንግዲህ ባስቀመጡት ፈተዋ መሰረት መጀመሪያው ሙጀለድ ላይ ገጽ 135 ላይ አስቀምጠዋል። ምን አሉ መን ነጠቀ ብሸሃደተይን ሙሰዲቅን ብማ ደለታ ዓለይህ አሽሃዱ አንላ ኢላ ኢላላ ወአሽሃዱ አነ ሙሐመድ ረሱሉላ ብሎ ሸሃዳ የተናገረ ከእውነት አሉ ብማ ደለታ ዓለይህ إيش <applause> هذا من تبى لو نجار يا من تعملك تون لا معبود بحق إلا الله بلو ينبيون عليه الصلاة والسلام مسكر النت بأرجع النت يمسكرا ألو وأمل بمقتضاهما فهو مسلم مؤمن عندهم لا إله إلا الله بمعلته كسمي تبقو نجارو تشلو كشرك مراك على البت كبيدة عمرك على بلا إله إلا الله لايك أت مالت على بعبادة እንግዲህ የላኢላሀ ኢለላህ መስፈርቶች ወደ ስምንት መስፈርቶች አሉ እነሱን ተግባራዊ ያደረገ ሰው ሙስሊም ሙእሚን ነው በማለት አስቀምጠዋል ወመን አታ ቢማ ዩናቅضሁማ ምን አልአቅዋል አው ልአዕማል ሽርክየቲ ፈሁወ ካፊር ወኢነጠቀ ብሂማ ወሰላ ወሳመ ነገር ግን የላኢላሀ ኢለላህን የሚያስፈርዱ አንድ ሰው ላኢላሀ ኢላላህ በማለቱ ሊያሟላቸው የሚገቡ ነገሮችን ተጻሮ የመጣ ሰው በተቃራኒ የሰራ ማለት ነው በተለይ ይሄ መውሊድ ላይ የምናየው ተግባራቶች እንዳለ ከላኢላሀ ኢላላህ መልእክት አንጻር ተቃራኒ የሆኑ ተግባራቶች ናቸው እያየን ያለ ነው ላኢላሀ ኢላላህን የሚጻረሩ ተግባራቶች ነው የምናየው ስለዚህ ይሄንን የፈጸመ በተለይ በንግግሩም በሰራውም ላኢላ ኢላ የሚያፈርሱ ተግባራቶችን የሰራ ሰው ምንም እንኳን በምላሱ ላኢላ ኢላ ቢልም ካፊር ነው አሉ ቢሰግድም ቢጾምም ዋናውን ንያ አልብ ላይ ነው ዋና ሰውየው ላኢላ ኢላ እያለ ሰላት የማይሰግድ ከሆነ እስልምና ውስጥ አይደለም ይሄ ሰው በምላስ መናገር ብቻ ጥቅም የለውም የሚል ፈተዋ ነው የተቀመጠውና ስለዚህ ለምሳሌ አሉ እስቲሳ በአምዋት የሚያደርግ በሞቱ ሰዎች እስቲሳ እርዳታን የሚጠይቅ ወይም ለነሱ የሚያርድ የሚያርደው ለምንድ ነው ተውቂረ ወተዕማ እነሱን በማክበር እነሱን በማላቅ ብሎ የሚያርድ ሰው መውሊድ ላይ እንደዛ ነው የሚደረገው ቀድመው የሞቱ የዚያ የመውሊድ ጀማሪዎች አሉ በየሀገሩ ማለት ነው አብሬት ላይ ጀመረ ሰው ሊኖር ይችላል በየሀገሩ እዚህ በወሎ አካባቢ ብዙ ቦታዎች መውሊድ የሚወጣባቸዋሉ እነዚያ ጀማሪዎቹ የመጀመሪያ ቀዳሚ እዚያ ቦታ ላይ መውሊድን የጀመሩ ሰዎችን በማሰብ ነው ሰው ወደዚያ ቦታ ለሽርክ የሚሄደው ሸዎቹ እንዲ ቢያደርጉልኝ እያሉ የነርሱን ቀብር ከቀብር አፈራቸው የነሱን ቀብር አፈር እንደ ልዩ ነገር የሚበሉ ያንን ወደ ቤተሰብ መጥተው እንደ ትልቅ በረካ አላሁ አክበር ከዚህ በላይ ምን ውድቀት አለ ስለዚህ ይሄንን የሚሰሩ ሰዎች በሙሉ ትልቅ አደጋ ላይ ናቸው ማለት ነው በዚህ ፈተዋ መሰረት ስለዚህ ወላ የጁዙ ልአክሉ ሚን ዘቢሓቲሂ ስለዚህ እንዲህ አይነት ሰዎች በምላሳቸው ላኢላህ ኢላላህ እያሉ ነገር ግን በንግግርና በተግባራቸው ላይ ሽርክና ቢዳዕ ላይ የሚወድቁ ሰዎች ያረዱትን መብላት አይበቃም የሚል የማያደጋግም የፈተዋ ምላሽ ተሰጥቷል ማለት ነው ሌላው የዛሬው እንግዲህ በተለይ የዛሬው ፈተዋችን የሚያተኩረው በዋናነት ያው መነሻውን እንያዝ ብለን ነው زورو زورو شركه اكبر لا يالله ياردون مبلغ حرام اي بقى يماط على حديث ما سرجاهم هل يجوز اكل اللحم الذي آه، يذبح يذبح لمولد النبي صلى الله عليه وسلم وغيره من الموالد لا نبي عليه الصلاه والسلام مولد تبلو يتاردن ስጋ መብላት እንዴት ይታያል የሚል ነው ይሄ ደግሞ ማዙቢሓ ፊ መውሊድ ነቢይ ለ ላሁ ለ ወሰለም አወልይን ለሁ ፈሁወ ምማ ዙቢሓ ሊغይር ላ ወሊከ ሽርኩን በመውሊድ ላይ ለነብዩ ለ ሰላة ወሰላም ተብሎ ወይም ለወልይ ተብሎ ወይም ለዚያ መውሊድ ጀማሪ ሰው ተብሎ እሱን በማላቅ ሾዎቹ ድረሱልኝ እንዲህ አድርጉልኝ ይሄን አሳኩልኝ እድሜን አንትንበሉልኝ ጤና አድርጉኝ አላህን ይሄ ሁሉ መፈጸም የሚችለው አላህ ብቻ ይሄ የአላህ ስልጣን ነው በአም ማላጅነት እነርሱን በማላቅና ከነርሱ በረካ በመፈለግ የታረደ ሁሉ ልክ ከአላህ ውጭ ላለ አካል እንደታረደ ተደርጎ ነው የሚወሰደው ይሄ ነው ሁክሙ ስለዚህ ይሄ ደግሞ ሽርክ ነው የሚል ፈተዋ ተሰጥቶበታል ፈላ የጁዙ አክሉ ሚንሁ በመሆኑም ከዚያ ምግብ ላይ መብላት አይበቃም ይሄ ሁላችንም ልንጠነቀቀው የሚገባ ተግባር ነው ወቀድ ሰበተ አነነቢየ ላ ወለ ቃል ነቢዩ ለ ላቱ ሰላም በሙስሊም ሐዲስ ቁጥር 1978 ላይ ምን ይላሉ ቃለ ለዓነ አላሁ መን ዘበሐ ሊገይር ላህ ብለዋል ከአላህ ውጭ ላለ አካል ያረደን ሰው አላህ ያረግሞታል አሉ አላህ ይጠብቀን ወላሂ እናት አባቶቻችንን ማስተማር ተገቢ ነው ብዙ ቤተሰቦች ወላሂ አላግባብ እየጠፉብን ነው ለሆዳቸው ባደሩ እጅግ በጣም ስግብግብ ሰዎች አማካኝነት በጃሂሎች እየተመራ ኡማው እየጠፋ ነው ይህንን ነገር ሁላችንም ቤተሰቦቻችንን እና ማሳሰብ ተገቢ ተግባር ነው ማለት ነው የዛሬው የፈተዋ ፕሮግራማችን እንግዲህ ይህን ይመስላል ለህት ለወንድሞቻችን ሸር እናድርግላቸው ሰላሙ አሌይኩም ወረመቱላ በ